ዳውሮ ከ350 ዓመት በፊት 1000 ኪሎ ሜትር ከዚህ ጅማ ከጅማ አዲስ አበባ መልሶ ከአዲስ አበባ ጅማ የሚሆን ርቀት ወደ ጎን ስፋቱ ከ2.5 እስከ 3 ሜትር የሚሰፋ ወደ ላይ ቁመቱ እስከ 5 ሜትር የሚረዝም ከምድር በታች እንደ ቦታው ቢለያይም እስከ 2 ሜትር ዝቅ ያለ የ1000 ሜትር ካፍ ልክ የቻይናው ድርድር ካብን ይመስል ከ400 ዓመት በፊት ጀምረው የዛሬ 350 ዓመት ዳውሮዎች ጨርሰዋል። Thank you.